አገራት የዜና ማዕከል ነው። የዜና አዘጋጅ ያኔ አስፋው አቅራቢ መክብር ሸዋ። አድማጮቻችን እንደምን አላችሁ? አሁን ዜና አሰማችኋለሁ። ይህ የምስራቅ አፍሪካ ሀገራት የዜና ማዕከል ነው። የሰብአዊ መብት ተሟጋችና የፖለቲካ ጉዳዮች ተንታኙ ጁዋር መሐመድ በእስር ቤት በጠና መታመሙን እህቱ በምዕራቡ ዓለም ለሚገኘው የኦሮሞ ሚዲያ ኔትወርክ በምህጻረ ቃሉ ኦኤምኤን ሳግ እየተናነቃት ተናገረች። አምና ገበታ ለሽግግር ተብሎ የተጀመረው የብልጽግና ጉዞ ቤተ መንግስትና ሌሎች አካባቢዎችን በተሳካ ሁኔታ ስላስዋበ ዘንድሮ ደግሞ ገበታ ለሀገር በሚል ፕሮጀክት መጀመሩን የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ለመገናኛ ብዙሃን ገለጹ። አሁን ዜናውን በዝርዝር። የሰብአዊ መብት ተሟጓችና የፖለቲካ ጉዳዮች ተንታኙ ጁዋር መሐመድ በእስር ቤት በጠና መታመሙን እህቱ በምዕራቡ ዓለም ለሚገኘው የኦሮሞ ሚዲያ ኔትወርክ በምህጻረ ቃሉ ኦኤምኤን ሳግ እየተናነቃት ተናገረች። ፊቱም አባብጧል፣ ቆሞኛል ለማናገር አልቻለም ብላለች እህቱ። የእህቱ ስም ባይጠቀስም እኛም ድምጿን እናሰማችኋለን። ጁዋር መሐመድ ከሌሻ ቃመ ኬሰነን እኩዋ ጀቻ ቱሬ አረማ ከመሌት ሀማቴ እኔ የጁዋር መሐመድ እህት ወንድም ቀደም ብሎ ውስጤ ጤንነት አይሰማኝም ብሎኝ ነበር። አሁን ሳየው ፊቱ አባብቷል። ሳየውም እውነቱን ለመናገር ከመደንገጤ የተነሳ የምናገረው ጠፍቶኝ ነበረ። እስከ ፊቱ ተከናንቦ ስለነበረ ደበደቡ ከንዴ ብዬው ነበረ። እሱ ግን አይ አልመቶኝ፣ አሞኝ ነው አለኝ። ይህንን ሲለኝም እጅግ በተቆራረጠና በሚቆይ እየቆየ በሚወጣ የድምፅ ቃና ነበር ብላለች እህቱ። በዚህ ጉዳይ ላይ የኢትዮጵያ ባለስልጣናትና የሚመለከታቸውን አካሎች ለማግኘት ያደረግነው ሙከራ አልተሳካልንም። አምና ገበታ ለሸገር ተብሎ የተጀመረው የብልጽግና ጉዞ ቤተ መንግስትንና ሌሎች አካባቢዎችን በተሳካ ሁኔታ ስላስዋበ ዘንድሮም ደግሞ ገበታ ለሀገር በሚል ፕሮጀክት መጀመሩን የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ለመገናኛ ብዙሃን ገለጹ። አምና በዚህ ጊዜ ገበታ ለሽግግር ብለን ሀብት ሰብስበን ውጤታማ ስራዎች መስራት ስለቻል ዘንድሮ ገበታ ለሀገር ኦፊሻሊ ኮሚቴው ስራ የሚጀምርበት ቀን ዛሬ ይሆናል። የገበታ ለሀገር ዋነኛ ዓላማ የተለያዩ ባለድርሻ አካላት እውቀታቸውን ገንዘባቸውንና ጉልበታቸውን አዋጥተው ከአዲስ አበባ አሻገር በክልል ከተሞች ለቱሪስት መስህብ የሚሆን የስራ እድል የሚፈጥር የኑሮ ዘያችን የሚያዘምን የሚያሻሽል አዳዲስ ስራዎች መስራት ይቻላል። ተፈጥሮን ሳናውቅ የተሰጡንን ተፈጥሯዊ ሀብቶች ሳንረብሽ ቫሊዩ አድ ማድረግ ዘመናዊ አካባቢዎችን በመፍጠር ለእኛም ለሌሎች ዜጎችም መዳረሻ የሚሆኑ አካባቢዎችን የመፍጠር ዓላማ ነው በውስጡ የያዘ። አሁን ለጊዜው በሶስት ክልል ሶስት ቦታ ተመርጠዋል። በዘንድሮ ፕሮጀክት ሶስት ክልሎችን ያካለለ ፕሮግራም ወይንም መርሃ ግብር እየተነደፈ ሲሆን እነሱም የደቡብ ህዝቦች ክልላዊ ብሔራዊ መንግስት፣ የአማራ ክልላዊ ብሔራዊ መንግስትና የኦሮሚያ ብሔራዊ ክልላዊ መንግስታት ነው። በአማራ ክልል ጎርጎራ በጣና ሐይቅ የሚገኝ ጎንደርንና ባህር ዳርን ያማከለ ቦታ ሲሆን ይህም ውብ የተፈጥሮ ገጽታ ያለው ነው ተብሏል። ሁለተኛው ኮይሻ በኮንታ ወረዳ የሚገኝ ወላይታንና ዳውሮን የሚያገናኝ እንዲሁም ግልገል ግቤ ሶስትን የሚያቆራኝ ነው ተብሏል። ይህም ውብ የተፈጥሮ ገጽታን የተላበሰና ለቱሪስት መስህብ እጅግ ምርጥ ቦታ ነው ተብሎለታል። ሶስተኛው ወንጪ የሚባለው ሐይቅን የተመለከተ ሲሆን ወንጪ በአምቦና ወሊሶ መካከል የሚገኝ ትልቅ የተፈጥሮ ሐይቅ ነው። በተለይ የምዕራብ ሸዋ ሰዎች ወይንም በተለምዶ የአምቦ ልጆች ወይንም ሰዎች እየተባሉ የሚጠሩበት አካባቢ ስለሆነ
ዶክተር አብይ በኦሮሞ የሚነሱበት ተቃውሞ ይህ አስኳል ወይንም ደግሞ ትልቁ ቦታ የተቃውሞ ቦታም ስለሆነ ያንን ለመቋቋም የአንቡ አካባቢን ህዝብ በጥንቃቄ እንደያዙትና ይህም የዛን አካባቢ በማልማት እየመጣውለት ነው የሚል የማማለያ አንዱ ዘዴያቸው ነው ሲሉ ታዛቢዎች ይናገራሉ። ጠቅላይ ሚኒስትሩ በኢትዮጵያ የሚኖሩ የተለያዩ ሀገራት ኤምባሲዎች፣ የተባበሩት መንግስታት ተቋማት በአዲስ አበባ የሚገኙትን ማለታቸው ነው፣ የልማት አጋር ሀገራትና ዲያስፖራው ለዚህ የልማት ጉዞ መተባበር አለበት ሲሉ በአጽንኦት ጠይቀዋል። የዕለቱ ዜናም በዚሁ ተፈጽሟል።